ሃይ ባይለኝ ከኦብሊክቴክ ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ፌስቡክ ላይ ብዙ ጊዜ ሳናቅ አንዳንድ ፖስቶችን ፖስታለን። እነዛን ፖስቶችን ደግሞ ለአንዳንድ ጓደኞቻችን ወይም ግሩፕ ላይ ልንፖስት እንችላለን። ያ ደግሞ የፌስቡክን ተርም የማይና ፖሊሲ የማይከተል ከሆነ የህግና ደንብ ካልተከተለ ሌላ ችግር ይፈጥርብናል። አካውንታችንን ዲሰብል ሊያደርግብን ይችላል። ለምሳሌ እኔ አሁን ሰሞኑን ግሩፕ ላይ ሼር አድርግቼ ነበር ኮንቴንት እና አካውንቴን ሳይን ሳረገው አካውንቴን እንደዚህ አይነት ሜሴጅ ያመጣል። ይሄ ማለት አካውንቴ ዲሰብል ሆኗል ማለት ነው እና ፎቶ አፕሎድ አድርገ ነው የሚሉኝ። እና ይሄም የሆነበት ዋነኛ ምክንያት ማይሆኑ ኮንቴንቶችን ፌስቡክ ላይ በመለጠፌና አንዳንድ ግሩፖች ላይ ሼር በማድረጌ ነው የተፈጠረው። እና ይሄንን ፕሮብሌም እንዴት ፊክስ እናደርጋለን የሚለውን በዚህ ቪዲዮ እናያለን ማለት ነው። ይህን ፕሮብሌም ለመቅረፍ ጉርድ ፎቶ ያስፈልጋችኋል። ጉርድ ፎቶ ተነስታችሁ ያ ጉርድ ፎቶ ሁለት ጆሮአችሁን የሚያሳይ ጉርድ ፎቶ ተነሳላችሁ እንደምታዩት ማለት ነው። ከዛ በኋላ ፌስቡክ አካውንታችሁ ላይ አፕሎድ አድርጉት ነው የሚላችሁ። ያው ፌስቡክ አካውንታችሁ ላይ አፕሎድ አድርጋችሁት ገምግመው ከሁለት ወይም ከ3 ቀን በኋላ ያሳውቋችኋል ማለት ነው። በነገራችን ላይ እኔ ፌስቡክ ላይ ገብቼ ሞክሬዋለሁ። ፌስቡክ ላይ ገብቼ ስሞክረው ያስወጣኛል መልሶ። እንደምታዩት አካውንቴ ላይ ገብቻለሁ። አካውንቴ ላይ ከገባው በኋላ እንደዚህ ኮንፊርም ይለኛል። ኮንፊርም አደርገዋለሁ። ከዛ በኋላ ከገባው በኋላ ውስጥ ፎቶ ይጠይቀኛል። እንደምታዩት ቹዝ ፋይል የሚል ኦፕሽን ይሰጠኛል። ቹዝ ፋይል የሚለውን ነክቼ ፎቶ የመርጬ ስከትለት መልሶ ወደ ሆም ፔጅ ነው የሚወስደኝ ማለት ነው በፌስቡክ ላይት። ስለዚህ ይሄን ችግር በፌስቡክ ላይት አናስተካክለው ማለት ነው። ሌላኛው ሁለተኛው ኦፕሽን የሚሰጠን ደግሞ ቢልቲን በሆነው ፌስቡክ አፕሊኬሽን ነው። እዛ ላይ ደግሞ ቪዲዮ የፊታችንን እንቅስቃሴ ወስዶ ወደ ግራ ወደ ቀኝ እንንቀሳቀስ ያደርግና ያን እንቅስቃሴ ወስዶ ኮንፊርም ያደርግልናል። እንደምታዩት እንደዚህ አይነት ፔጅ ይዘው ይመጣል። ከዛ ሪኮርድ ቪዲዮ ትሉታላችሁ። ሪኮርድ ቪዲዮ ካላችሁ በኋላ የሰውነታችሁን እንቅስቃሴ ነው የሚፈልገው። እዚህ ጋር ኔክስት እንልና ይጀምርልናል። ኔክስት ትሉታላችሁ። ፊኒሽ ካላችሁት በኋላ ፊታችሁን ትሰጡታላችሁ ማለት ነው። ፊታችሁን ስትሰጡት በስተግራ በስተቀኝ የምትጠቁመዋን ወደዛ ወደ ግራ እየሆናችሁ ከወሰዳችሁ በኋላ እንዲህ አይነት ኦፕሽን ይመጣላችኋል። ሰሚት ትሉታላችሁ። ግን ሰሚት ስትሉት ይሄንንም አፕሩቭ አያደርግም፣ አይቀበልም። እና ይሄንን ችግር እንዴት ፈታሁት? በስተመጨረሻ ክሮምን በመጠቀም ፈታሁት። ክሮም ላይ ገብታችሁ ዲስክቶፕ ሳይት ሞድ ታረጉታላችሁ። እንደተለመደው ልክ ስልክ ላይ ሆነን ዲስክቶፕ ላይ እንደምንጠቀመው ማለት ነው። እንደዛ ካረጋችሁት በኋላ ቀጥታ ፌስቡክ ላይ ነው የምንገባው። ፌስቡክ ላይ ገብተን እንደዚህ አይነት ፔጅ ያመጣልናል። ከዛ እዚች ጋር ቹዝ ፎቶ የምትሏን ሴሌክት ታረጉና ፎቶአችሁን የተነሳችሁትን ፎቶ ሴሌክት ታረጋላችሁ። ያን የተነሳችሁትን ፎቶ ሴሌክት ካረጋችሁ በኋላ ደን የምትሏን ትነካላችሁ ማለት ነው። ደን የምትሏን ከነካችሁ በኋላ ራሱ ፎቶ ፕሪቪው ያወጣላችኋል። ፎቶውን ፕሪቪው ካወጣው በኋላ የምታረጉት ኮንቲኒው ትሉታላችሁ ማለት ነው። ይሄ ማለት ፌስቡክ የእናንተ አካውንት መሆኑን በዚህ ፎቶ ነው የሚያረጋግጠው። ከዛ በኋላ ይደልተዋል ማለት ነው። አረጋግጦ አካውንታችሁን ይለቅላችኋል። ይሄ ኮንፈርሜሽን ፔጅ ከመጣላችሁ በኋላ ዊ ሪሲቭድ ዩር ኢንፎርሜሽን የሚለው አይነት ፔጅ ከመጣላችሁ በኋላ ፌስቡካችሁ ከ3 ወይም ከ4 ቀን በኋላ ይለቀቅላችኋል ማለት ነው። ይሄ ቪዲዮ ከተመቻችሁ እንደተለመደው ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማድረግ ቤተሰብነታችሁን እያጠናከራችሁ እንዲሁም የቴክኖሎጂ ቪዲዮዎች ያልተሰራላችሁ ካለ ኮሜንት ላይ በማሳወቅ አብረን እንቀጥላለን ማለት ነው። አመሰግናለሁ።